ቻችንና እናቶቻችን በደማቸው ቀለም የረጅም የነጻነት ታሪካቸውን ጻፉ። ባደዋ ድል አባቶቻችንና እናቶቻችን ባጥንታቸው ፍላጭ የክብር ወሰናቸውን አጠሩት። ውድ የሆነውን የህይወት ዋጋ ለመክፈል ለሴኮንድ የማይጠራጠሩ ልጆችን መፍጠር የቻለችው ኢትዮጵያ ምንጊዜም የማትደፈር መሆኗን ባደዋ ላይ አረጋገጠች። ባደዋ ድል የወራሪን ቅስም አጥቀው ባንዲራቸው አየሩን ሰንጥቃ እንድትውለበለብ አደረጓት። ኢትዮጵያኖች በጽኑ ድንቅ ጀግንነት እጅግ አንጸባራቂ በሆነ ጀግንነት ሀገራቸው ኢትዮጵያን በድል ጸዳል አጥለቀለቋል። ያደዋ ድል ኢትዮጵያኖች አንገታቸውን ቀና አድርገው ስለራሳቸው እንዲናገሩ ስለማንነታቸው እንዲያስተጋቡ አስቻላቸው። ያደዋ ድል ኢትዮጵያኖችን ብቻ ሳይሆን ለአፍሪካውያኖችም የቅይ ግዛት ቀንበርን ለመጣል ተስፋቸውና ተምሳሌታቸው ዛሬ እነዚያን ክብራን ሰማዕታት እናስተ
ከሷ መንጭቷል። ተምሳሌትነቷ ብዙ መጥቷሽዋም ጻነት ይሰው ዘር በኩ የብዙ ታሪክ ባለቤት ታላቅ ነበርችና ታላቅም ኢትዮጵያ ለዘላለም ትኑር።